ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ የሚያስተላልፈውን ፕሮግራም አሁን ጀመረ። ማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ፕሮግራም ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን ያስተላልፋል። Tapte ni
የአማራ ድምጽ ራዲዮ ለኢትዮጵያ ሀገራችን አንድነት ለህዝባችን ነጻነት የዲሞክራሲና የህግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፍናን ጭቆናንና ከዚያም በላይ አድልዎን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስተዋል። ዘወትር ሰኞ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄልስ ፕሮግራማችን ይተላለፋል። ተከታተሉ። ማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ፕሮግራም ነው። እናት መሬት ሆይ በመድረሽ ላይ ደም እንደውሃ ፈሰሰ። ጨቋኞች የሰው ሥጋ መተሩብሽ። ወጣቶችሽ እንደ ዱራውሬ እየታደኑብሽ ነው። አዳኞቹ ደግሞ ከሰው የተፈጠሩ አይመስሉም። ወይ አንቺ እናት መሬት እስከ መቼ? እኮ እስከ መቼ የደም አበላ ይከፈልሽ? መቼ ይሆን የደም ግብርሽ የሚቆመው? መቼ ይሆን ለዘንዶው ግብር የሚሰጡ የሕፃናት መስዋዕትነት የሚገታው? ሴቶችሽ ሀፍረታቸው ተገለበ። ባልቴት እናቶች ቀሚሶቻቸው በልጆቻቸው ደም ጨቀየ። አዛውንቶችሽ የዘመን ክብር ሽበታቸው በወራዶች ተነጨ። ሪዛቸው ተጎተተ። ያብያተ ክርስቲያናት መጋረጃዎችሽ ለጋጥ ወጦች መከናነቢያ ተሰጡ። የመስጊዶችን ቅዱስ ቦታዎች በተበከለ ቆሻሻ አግሮቻቸው አጎደፏቸው። ዛሬ ዘመን ወጣት ምን ይያለ ይሆን? ዘመን የሚያመጣቸው ወይም የሚወስዳቸው ሁነቶች በታሪክ ውስጥ ያጋጥማሉ። የትላንቷ ኢትዮጵያ ወጣት ለሀገራችን ህዝብ መልካም ዘመን አመጣለው ከሚልሳቤ በአንድ የፖለቲካ መርህ ሆኖም ግን በተለያየ የፖለቲካ ድርጅቶች ውስጥ በመሰለፍ ጠመንጃን ስቶ የሀገሪቷን ማዕከላዊ መንግስት ተፋልሟል። የዚህ ትግል ውጤት ዛሬ
አገሪቷ ለደረሰችበት ሁኔታ መሰረት ጥሏል ወይም መንስኤ ሆናል የሚል ክርክር ውስጥ መግባት አልፈልግም። ከዚያ አንድ ዘመን ቀደም ብሎ የነበረው ወጣት ትውልድ ግን ጊዜው ጎትቶ በከቀየው ድረስ ያመጣበትን የጸረቅኝ ገዥዎች ትግል በታላቅ አርበኝነትና ክብር ተወጥቷል። የሀገሪቷንም አንድነት ተጠብቆ ለመጪው የዛሬ ትውልድ አስተላልፏል። የዛሬው የኢትዮጵያ ወጣት ትውልድ ደግሞ ራሱን ካልጠበቀው ሁኔታ ውስጥ ገብቶ አግኝቶታል። ይህ ዘመን የዚህ የአዲሱ ዘመን ወጣት ዘመን ቢሆንም ራሱ ሳይፈልገው በግድ የተጫነበት ማህበራዊና ፖለቲካዊ ችግር ውስጥ ገብቷል። ፈለገውም አልፈለገውም የዘመናችን ወጣት የአገሪቱን አንድነት የመጠበቅ ብሎም ማህበራዊና ፖለቲካዊ ፍትህ ይመጣ ዘንድ መታገሉ አይቀሬ ይሆናል። ታዲያ ይህ የዛሬው ኢትዮጵያ ወጣት ለዚህ በቃ ይሆን ወይስ የቀደሙት የፈጸሙትን አይነት ስህተት ፈጽሞ የሱም ዘመን አገሪቱን ሌላ የችግሩ አዛሪት ውስጥ ከቷት ያልፍ ይሆን? ላለፉት 10 ወራት በርዕሰ ከተማችን በአዲስ አበባ ዙሪያ የተከሰከሰው ህዝባዊ አመጽ በተለያዩ ከተሞችና ገጠሮች በመስፋፋት እስካሁንም እዚህም እዚያም እሳቱ እየነደደ ይገኛል። ለዚህም የኦሮሞ ወጣቶች የደምና የህይወት መስዋዕትነት ከፍለዋል። አሁንም እየከፈሉ ናቸው። ዛሬ በጎጃም ደብረ ማርቆስና ባህር ዳር አማራው የደም ዋጋ እየከፈለ ነው። ይህ ሁኔታ ይፈጠር ዘንድ ትልቁን ሚና የሚጫወተውና አሁንም በመጫወት ላይ ያለው ስርዓቱ ራሱና የስርዓቱ ባህሪ ነው። በጎንደር የተነሳው ህዝባዊ እምቢተኝነት አመጽ በጎንደር አማራ ወጣቶች የተመራ ነው። ይህን አመጽ ለየት የሚያደርገው ደግሞ ያለውን ስርዓት ከፍ ያለ ፈተና ውስጥ የከተተ መሆኑ ነው። የጎንደር አማራ ከመሞት አልፎ ለመግደልም ብረት አንስቷል። የስርዓቱን ነፍሰ በላ ገዳይ አጋዚ የተባለውን ጦርም ፈትኖታል። አጋዚ ጦር በተለያዩ አገሪቱ ክፍሎች እየተላከ ያልታጠቁ ሰዎችን፣ ሴቶችንና ሕፃናትን በመግደል ተወዳዳሪ አልተገኘለትም። ሴት ገዳይ ነው። ሕፃናትን አራጅ ነው። አጋዚ በዚህ ጦር ሜዳ ላይ ውሎ የአገሪቷን ድንበር አስከበረ ሲባል ታይቶም ተሰምቶም አይታወቅም። ታዲያ ይህን ያገዛዙን ማስፈራሪያ ዱላ የጎንደር አማሮች ፈትነውታል፣ ዘርጥጠውም ጥለውታል። ከአገራችን ታሪክ የዛሬ 400 ዓመት ወደ ኋላ ተመልሼ አንድ ማጣቀሻ ዋቢ ላደርግ ወደድኩ። ግራኝ አህመድ ወደ ሰሜን ኢትዮጵያ ያደረጋቸው መስፋፋቶች ላይ የተፈጠረ ታሪክ ነው። የግራኝ አባት ቄስ የነበረ ሰው መሆኑንና ከእግር ወዳጁ ከእግራኝ እናት ጋር አድሮ በጠዋት ለቅዳሴ ሲወጣ በጥምጥሙ ፈንታ የእስላሟን የግራኝን እናት መቀነት ራሱ ላይ ጠምጥሞ ወደ መቅደስ ሊገባ ሲል ከእስላሟ ጋር ማደሩን ያወቁት ቄሶች ተሰብስበው በመቋሚያቸው ቀጥቅጠው ገደሉት። በዚህም ምክንያት አብያተ ክርስቲያናትን ያቃጥል ነበር የሚል ተረት ተረት የኔ ዘመን ትውልድ በልጅነታችን ከካህናት ስንሰማ ቆይተናል። ለዚህ ተረት ደግሞ አንድም የታሪክ ማጣቀሻ አልተገኘለትም። ልክ እንደዚሁ አይነት ሌላ ተረት ተረት በካህናት ስለ ግራኝ አህመድ ይነገር ነበር። ጦር በታኝ የሆኑ ወሬዎች በንጉሡ በአጼ ልብነ ድንግል ጦር ውስጥ በሰፊው ይወራ ነበር። ጎንደር ብትሄዱ በአንድ እጁ ግራኝ የተከለው እየተባለ የሚወራለት ቋጥኝ ይኖራል። ወሎ ላይ ደግሞ የግራኝ ፈረስ በአንድ እግሩ ረግጦ የናደው የተራራ ክፋይ እስካሁን ድረስ ይወሳለታል። ጎጃም ላይ ወይም ትግራይ ብሎም ሸዋ ላይ ተመሳሳይነት ያላቸው የግራኝ አፈ ታሪኮች ከዚያ ዘመን ጀምረው እየተወሩ ዛሬ ላይ ደርሰው ሰምተናቸው ይሆናል። ግራኝ ለ15 ዓመታት በአንድ የጦር ሜዳ ላይ ሳይሸነፍ ጥቃቱን በንጉሡ ጦር ላይ አዝንቧል። ግራኝን እንዴት ማሸነፍ አቃተን ተብሎ በንጉሡ ሰራዊት በኩል በጊዜው ይነሳ ለነበረው ጥያቄ የጊዜው ምሁራን የነበሩትና ሁሉን አዋቂ የሚባሉት ካህናት በንጉሡ ጦር ውስጥ የሚነዙት ወሬ ደግሞ ነበራቸው። ግራኝ ከተራ የሰው ልጅ ውሱን አቅም በላይ ኃይል ያለው ተራራ የሚንድ የሚቀመጥበት ፈረስ እንደ ግራኝ ሁሉ የታሰረበትን ዋርካ ነቅሎ የሚሄድ ልክ እንደ ዛሬው የአሜሪካን የፊልም ኢንዱስትሪ ፈጠራ ሱፐርማን አይነት ባህሪ ይሰጡት ነበር። ስለዚህ የግራኝ ጦር መጥቶ ለውጊያ ከንጉሡ ጦር ፊት ሲቆም የሁሉም የንጉሡ ወታደር ጥያቄ ይህን የእስላሞቹን ጦር እየመራ ያለው ማን ነው የሚል ይሆናል።
የጦር አዝማች ግራኝ መሆኑን ያወቀ የንጉስ ወታደር ያክሙን ይሃል ከመዋጋት በፊት ቀድሞ በሰማው መሰረት በመናቡ የፈጠረውን የግራኝን ኃያልነት ሲያስብ አስቀድሞ ነው ከተጣለ። ያን በመናቡ ካህናቱ የሳሉበትን በአካል ግን የማያውቀውን ጎልያድ እንደማይችለው በማሰብ ለሽሽት ይዘጋጃል። እንደዚያ ዘመን ሰው አስተሳሰብ ይህ አስፈሪ የሰይጣን ቁራጭ ጎልያድ አንድ የፖርቱጋል ወታደር ባንድ ጥይት በጌምድር ላይ ሲያጋድመው ያበሻ ወታደር ተመልክቶ ውይ ግራኝ ማለት ይህ ነው እንዴ ብሎ በእጅጉ ሳይገረም አልቀረም። የተከበራችሁ አድማጮቻችን ቀጣዩን ክፍል ከዚህ ሙዚቃ በኋላ እንመለስበታለን። I told her my head, you must give her a dish, the one.
ግራኝ ዘመን ሁሉ ይህን ህፃናትንና ሴቶች ገዳይ ሆነውን ጦር የጎንደር አማሮች ሞክረው አጋድመውታል። ጎንደር የተበላሸውን ሲያስተካክል የተጣመመውን ሲያቃና ይህ የመጀመሪያው አይደለም። ሱስኔዮስ የሻሩን ፋሲለደስ አቀንቶታል። አገሩንም አረጋግቶ ሰላምን መልሷል። ይህ የሆነው ጎንደር ላይ ነው። ሶል ሚካኤል ንጉሱን በሻሻ ሳንቆ ገድሎ ያፈረሰውን ማዕከላዊ መንግስት የጎንደር አማራ ግንባሩን ለሐሩር እግሩን ለጠጠር ሰጥቶ የአዲስቷን ኢትዮጵያ መሰረት ከመይሳው ካሳ ጋር እንደገና ጥሏል። ዛሬም እንደ ጥንቱ የአባቶቹን ሰንደቅ በክብር ወደ ቦታው መልሷል። ታሳሪዎች ለጅብ እንዳይሰጡ ከጎናቸው ቆሟል። ባድማ ምክንያት ድሆች እንዳይራቡ ያለውን አካፍሎ አብሮ በልቷል። ይህን የመሰለ ማህበራዊ ፍትህ ደግሞ የነገ ብሩህ ተስፋነት ተቋም የሚልክት ነው። ዛሬ ታዲያ ኦሮሞዎችም አማራዎችም የደም ግብር እየከፈሉ ነው። ወደ አንድነትን በመምጣት የነጻነታቸው ማዛ የት ላይ እንደሚገኝ ቀምሰው አውቀውታል። ከእንግዲህ ይህ ትውልድ ጠመንጃ ያነሳ ዘንድ ተገዷል። ጠመንጃ ካነሳ ደግሞ ለሴቶች ገዳይ አጋዚ ህዝባዊ አጋዚ ይሆንበታል። ያለ ርህራሄም እየጣለ ይወድቃል። ህዝባዊ አመጹ በመላው አገሪቱ ተቀጣጥሏል። የተንበረከከ ፈሪ ነው። የቆመ ደግሞ ለመተናነቅ ዝግጁ ነው። ተንበርክኮ የነበረው ዛሬ ተነስቶ ቆሟል። ዛሬ ከጨቋኞች መትረየስ ፊት ያለምንም ፍርሃት ለመብቱና ለነጻነቱ ሊተናነቅ ቀጥ ብሎ የቆመ ወጣት ተፈጥሯል። በዚህ ለነጻነት ሲባል እየጣሉ የመውደቅ ዘመን ላይ ነጻነት ናፋቂ ሁሉ ስለ ነጻነት እንጂ ስለ ግል ግብና ስለ ድርጅት ፕሮፓጋንዳ ማሰብ ግመኛ ነው። ለዚህ ደግሞ የጎንደር አማሮች የተከተሉት የትግል አቅጣጫ ወንበስ ተብሎ እጅ ሊነሳው የሚገባ ታላቅ ተግባር ነው። ትግሉ ገና ሀ ብሎ መሰረት ሲጥል አገዛዙ ሊጥልባቸው ከሚችለውቸው ወንጀላዎች ፈውስ ይሆን ዘንድ ትግሉ ህዝባዊ ነው። እዚሁ ተወልዶ እዚሁ ያደገ ነው። ማንም ውጭ ያለ ድርጅት በእኛ ስም መግለጫ እንዳይወጣ ሲሉ የቫይረስ ማርከሻውን ፔኒሲሊን ተወቅተው ነው ትግሉን የጀመሩት። ቀጥለውም በአገር ምድሩ ላይ ቆሞ የሚሞተው ኦሮሞ ወጣት ደም የእኛም ደም ነው አሉ። ኦሮሞውም አጸፋውን በመመለስ ከአዳማ እስከ ነቀምቴ አልፎም እስከ ባሌ ሮቤ ድረስ የሚፈሰው የአማራ ደም የኔ ደም ነው አለ። ዛሬ ሁሉም በተጠንቀቅ ዘብ ቆሟል። የጎንደር አማራ ወጣቶች ከእስረኞች ይፈቱ እስከ ስራ ማቆም አድማ የዘለቀ ትግላቸውን እየመሩ ያሉት ከነ መፍትሄው ከነ መድኃኒቱ እዚያው ጎንደር ውስጥ ነው። ሁሉም ደግሞ ትግሉን እንደ ጎንደሮች ቢያቀናጅ የበለጠ ውጤት ሊገኝ ይችላል። የጎንደር ወጣቶች ዛሬ ራሳቸውን በራሳቸው እያስተዳደሩ ነው። ትግሉ የተናጠል እንዳይሆንም
የኦሮሞና አማራ ወጣቶች የግንኙነት መስመራቸውን ባስፈላጊ መንገድ ሁሉ ከትልቁ እስከ ትንሹ ዘዴ በመጠቀም አብሮ የመስራት ባህላቸውን ሊያዳብሩ ጊዜው ይግድላል። ወጣቶች ዘመን አመጣሹን ቴክኖሎጂ የመጠቀም ችሎታ እንዳላችሁ ሀሊ አይባልም። ዘመኑ እናንተ ነውና ይህን ድንቅ የሆነ ዘመናችሁን ባንድነት በእጃችሁ አስገብታችሁ ራሳችሁ ተቆጣጠሩት። አለበለዚያ የእናንተ ወርቃማ ዘመን ለሌሎች ቁማር መጫወቻ ይሆናል። ከፊታችሁ ታላቅ ኃላፊነት ተደግኗል። መግቢያ ላይ ያስቀመጥኳቸው ጥያቄዎች አሉ። ልድገማቸው። ወጣቱ በራሱ ዘመን ሳይፈልገው በግድ የተጫነበት ማህበራዊና ፖለቲካዊ ችግር ውስጥ ገብቷል። ፈለገውም አልፈለገውም የዘመናችን ወጣት የአገሪቱን አንድነት የመጠበቅ ብሎም ማህበራዊና ፖለቲካዊ ፍትህ ይመጣ ዘንድ መታገሉ አይቀሬ ይሆናል። ታዲያ ይህ የዛሬው የኢትዮጵያ ወጣት ለዚህ በቃ ይሆን ወይስ የቀደሙት የዚያ ዘመን ወጣቶች የፈጸሙትን አይነት ስህተት ፈጽሞ የሱም ዘመን አገሪቱን ሌላ ችግር አዙሪት ውስጥ ከቷት ያልፍ ይሆን? የዛሬውን ወጣት ከትላንትናዎቹ ለየት የሚያደርገው የሪዮት ዓለም ቃል ኪዳን እስረኛ ዓለም ሆኖ ነው። የዛሬው ወጣት ግብ አንድና አንድ ብቻ ነው፣ ለራሱና ለህዝቡ ነጻነትና ፍትህን ማስፈን። ወጣቱ እንዳያያዙ ማህበራዊና ፖለቲካዊ ፍትህ ያሰፍናል የሚል ግምት አለኝ። ትግሉ የነጻነት ነው ሲባል ወጣቱ ያለው የነጻነት ብቻ ነው። ነጻነት በራሱ ፍትህ ነው። ነጻነት ሰላም ነው። ነጻነት ፍቅር ነው። ስለዚህም በአማራና በኦሮሞ ወጣቶች መካከል አገዛዙ አስፍኖት የነበረውን የጥላቻ መጋረጃ ተቀዷል። እንደገና የታደሰው የወጣቶች አንድነት በሀገራችን ላይ ፍትህ፣ ሰላምና ፍቅር ያሰፍናል። የሰው ልጆች ታሪክ እንደሚያሳየው ነጻነት ከምንም ነገር በላይ ጣፋጭ ናት። ሆኖም ግን ዋጋ ታስከፍላለች። የኦሮሞ ወጣት ላለፉት 9 ወራት ለነጻነቱ ህይወቱን እየከፈለ ነው። ጎንደር ከነብረቱ እምቢ ለነጻነቴ ብሎ ደሙን እየከፈለ ነው። ጎጃም ከነድፍረቱ በባዶ እጁ ህይወቱን እየባጀ ነው። ይህ የነጻነት ተጋድሎ በመላ አገሪቱ ተቀጣጥሏል። እሳቱም ጨቋኞችን እየለበለበ እስከ ወዲያኛው ይዟቸው ይሄዳል። እናት መሬትም ታብባለች። ወጣቱ ለነጻነት የሚያደርገው ትግል ለወደፊቱ ትውልድ ፍንትው ብላ የምትታይ ከዘረኝነት ከትምክህተኝነትና ከአድሎ የጸዳች ብሩህ መሪ ኮከብ ትሆናለች የሚል ተስፋ ሰንቄ የዛሬውን ጽሑፌን በዚሁ አበቃለሁ። Yeah.
የአማራ ድምጽ ራዲዮ ለኢትዮጵያ ሀገራችን አንድነት ለህዝባችን ነጻነት የዲሞክራሲና የህግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፍናን ጭቆናንና ከዚያም በላይ አድልዎን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስተዋል። ዘወትር ሰኞ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄልስ ፕሮግራማችን ይተላለፋል። ተከታተሉን። የአማራ ድምፅ ራዲዮ ነው። አማራ ሆይ፣ አምሃራ የሚለው መጠሪያ ነፃ ህዝብ የሚለውን ትርጉም ይሰጣል። ለዘመናት ነፃ የኖርክ መሆንህንም ይገልጻል። ላለፉት ዓመታት አካባቢ አማራ በተለያዩ የመንግሥታት ሥርዓቶች ውስጥ ቢተዳድርም የኢትዮጵያን መንግሥታዊ ሥርዓትና የውስጥ ነጻነቱን ጠብቆ ኖሯል። ኢትዮጵያን ለመበታተን እቅድ የነበራቸው ሁሉ በተለያዩ አጋጣሚዎች የጥቃታቸው ኢላማ ያደረጉት አንተን አማራን ነበር። በተለይ የጣሊያኑ ሞሶሊኒና የዛሬዎቹ ወያኔዎች በታሪክህ ላይ የሚጠቀሱ ናቸው። ሞሶሊኒ እቅዱ የአማራ መኳንንትን አጥፍቶ የአገሪቱ ባለቤት መሆን የነበረ ሲሆን አንተ ደሃው አማራ ሰጥ ለጥ ብለህ እስከ ተገዛለህ ድረስ እንደ ዘር ሊያጠፋህ ፍላጎት አልነበረውም። የዛሬዎቹ ወያኔዎች ግን መብቴ ይከበር ብለህ ጥያቄ በማንሳትህ የአገር ውስጥ ሰላምን ለመጠበቅ በሚል ሰበብ የዘር ማጥፋት አዋጅ አውጀውብሃል። ስለዚህም በጎንደርና በጎጃም እየተጨፈጨፍ ትገኛለህ። አንተ አማራው ላይ
የታወጀው ዘመቻ ይህ ብቻ አይደለም። በወልቃይት ጠገዴ በራያ ቆቦና ኮረም ማንነትህን በግዴታ ቀይር አለበለዚያ መሬቱን ለቀህ ውጣ ተብለህ ጦርነት ተከፍቶብሃል። በአዲስ አበባ ከተማ በልማት ስም ቤትህ በቡልዶዘር እየታረሰ ቦታህ ለባለ ጊዜዎቹ ፎቅ መስሪያ በስጦታ እየተርከፈከ ይገኛል። የተረፍከው ደግሞ በድህነት ማቀህ አገርህን ለቀህ የአረብ ገረድና በግ ጠባቂ እንድትሆን ተወስኖብሃል። አማራ ሆይ ይህ ሁሉ እየተፈጸመብህ ለመሆኑ ነጻ ሕዝብ ነኝ ብለህ ታስባለህን? በወያኔዎች በፖሊሲ ደረጃ የተቀናበረ ሥራ ነጻነትህ ከተገፈፈ ዓመታት ተቆጠሩ። ህልውናህ ቅንቅን በላው። መኩሪያህ የሆነው የአባቶችህ ታሪክና መንፈሳዊ ቅርስ ረከሰ። እንደ ሰው በነጻነት ገብተህ መውጣትህ ተገደበ። አያት ቅድመ አያቶችህ በዘር ትውልዳቸው ያወረሱ ርስት ተቀምተህ የሌሎች መበልጸጊያ ሆነ፣ ለባዕዳንም ተሸጠ። የአማራ ወጣት ሆይ እናት አባትህ ትዳር መስርተው ወግ ማረግ አይተው ከኖሩበትና አንተን ካሳደጉበት ቀይህ እየተነቀልክ ተገፋህ፣ መድረሻ አጣህ። የተወለድክበት ቀይህ ግንባርህ በጥይት እየተመታ የመጨረሻ መውደቂያ ሆነ። ያሳደጉህ ወገኖችህ ወግ ማዕረግህን ማየት አልቻሉም። በሰላም በኖርክበት መንደርህ በጨካኝ አጋዚ ሳንጃ አንጀትህ የሚዘረገፍበት፣ ባልሞ ተኳሽ ግንባርህ የሚፈርስበት ሆነ። እትብትህ የተቀበረበት ወግ ማዕረግ ያየህበት፣ አያት ቅድመ አያቶችህ በክብር ያረፉበት ምድር በደምህ ጨቀየ። አማራ ሆይ ዛሬ የዘር ጥፋትና ሽብር ታውጆብሃል። በእግዚአብሔር ጸጋ ብሎም በሰው ልጅ ዓለም አቀፋዊ መተዳደሪያ ደንብ የተሰጠህ የመኖር መብትህ ተገሷል። ስለዚህ ህልውናህ መኖር ወይም አለመኖርህ የመጨረሻው ምዕራፍ ላይ ደርሷል። ወይ ትኖራለህ ወይ ትጠፋለህ። ባለፉት የወያኔ አገዛዝ ዘመናት ብቻ 6 ሚሊዮን አማራ እንደ ጠፋ ዘነጋኸውን? እየሞትክና እየቆሰልክ ርስትህ እየተቀማ መኖር ማክተም ይኖርበታል። ራስህን የመከላከል መብትህን ከማንም ኃያላን መንግሥታትም ሆነ የፖለቲካ ድርጅት የምትጠብቀው ወይም የምትለምነው አይደለም። በራስህ ክንድና በራስህ ትግል ነጻነትህ እንዲረጋገጥ ይደረጋል። ውድ አማራ ልጆችህ ክንዳቸውን አቅማቸውንና ዕውቀታቸውን አሰባስበው ተደራጅተው ከጎንህ ቆመዋል። ካሁን በኋላ አማራ ለአማራ ይቆማል። አማራ ሆይ ሀገሬ ኢትዮጵያ ብለህ መከራዋን ተሸክመህ ኖርሃል። ሁሌም ለኢትዮጵያ እንደምትቆምም ሳይታለም የተፈታ ነው። ዛሬ ሀገርህን ህልውናህና ማንነትህን ለመጠበቅ ሁሉም የአማራ ልጅ ዘብ መቆም ይኖርበታል። ዘርህ እንዳይጠፋ ብሎም ህልውናህ በአስተማማኝ ደረጃ ይቀጥል ዘንድ ራሱን የቻለ የአማራ ሚዲያ መቋቋም የግድ ሆኖ ተገኝቷል። ይህ ሚዲያ ራስህ ስለ ራስህ የሚሰማህን የምትናገርበት ነፃ ልሳንህ ነው። አማራነት እንቅልፍ የሚነሳቸውን ወገኖች በስምህ ይህን በሉልኝ፣ ይህን ተናገሩልኝ ብለህ የምትለምንበት ዘመን አክትሟል። በራስህ አንደበት በራስህ ልሳን ስለ ማንነትህ፣ ስለ ታሪክህ፣ ስለ ብሶትህ፣ ስለ ድልህና ስለ ገድልህ ራስህ ትናገራለህ። ወገን ከወገኑ አንድ ይሆናል፣ አማራነትም ያብባል። እስከ ነጻነት ትግላችን ይቀጥላል። ኢትዮጵያ ለዘላለም ትኑር። የአማራ ድምፅ ራዲዮ ገና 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 ያንቺ ክብር
ትከብራለሽ ገና ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ለኢትዮጵያ ሀገራችን አንድነት፣ ለሕዝባችን ነጻነት፣ የዲሞክራሲና የሕግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፍናን፣ ጭቆናንና ከዚያም በላይ አድልዎን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስቷል። ዘወትር ሰኞ፣ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄልስ ፕሮግራማችን ይተላለፋል። ተከታተሉ። አማራ ነኝ። መርጌታ ገስር ዳዊት የተማርኩ በልጅነቴ ፍልሰታን የጾምኩ የሸሁን ምክር ገንዘቤ ያረው ግብረ ገብነት በልክ የተካምኩ አማራ ነኝ።
ጠጋው ሲናደድ ፊቱ ሲቀላ ፍሬ ለቅሜ ኪስም ሞላ ከግሻ ባይለይ ከምንጩ ራስ ጨለፍ አርጌ ጉሮሮ ማረስ አማራ ነይ ስልሽ ጠጠር ወሩሬ ሾላ የማረግ ከብራና ላይ ታሪክ የምስብ በታጠነቅን ወተት የሰፈርኩ ከተራራው ላይ አደይ የለቀምኩ አማራ ነኝ ኬ እናቴን ይዤ የቀሚሷ አንጫፍ ፍኖቴ ብዬ እንቅፋት ይማል ታዛዝ በራሪ እርግብ አሞራ ጎረቤት ዙሬ ኑውና ጠጡ ብዬ የምጠራ አማራ ነይ ስልሽ ባንገቴ ማተብ ለእውነት የምምል ደዌ በጸበል ነቅዬ የምጥር ቸራው ለኝ ብዬ ቀን የሚጀምር ቅኔን በጥበብ የምመረምር አማራ ነኝ ቴ አንገት ደፍቼ ወገብ በማጠፍ ለእግዚአብሔር ሰላምታ ፈጽሞ ማልሰም ልክ እንደምቦሳ ስቦርቅ ኖርኩ በለምለሙ መስክ ሐሴት ያደረጉ አማራ ነኝ ስልሽ እንደ በዛብህ የተመናተው ለፍቅር ብዬ ራሴን አጣው ዲማ ደብረ ወርቅ እስከ ዋሸራ መምሬ እንደ ጧፍ ቀልጦም ይበራ አማራ ነኝ ቴ ወሎ ጀማዬ ጎንደር ጥላዬ ልፍኝ ሸዋ ጎጃም አምባዬ በፍኝ ዘርቼ በጎተራም አብስ እምነት የጽኑ የምኖር ለነፍስ አማራ ነይ ስልሽ ጥማዴ ቢጎድል በቀንጃ ምኖር ተስፋን ሰንቄ ሁሌ ምታትር እናቴ ያዛኝ በሞት የምትል አባቴ ብርቱ ጠላት የሚጥል አማራ ነኝ ቴ ጣናን ተክዤ አባይን የማለፍ ያለ በደሌ የምኖር ስክስ ለእናት ሀገሬ ደሜን የማፈስ የአርበኛ ልጅ ነኝ ቅጥሩን የምት Jano, Jano Volante, Jano Volante, Jano Volante, Guara, Guara Volante, Guara, Guara, Guara Volante. መቼም ታመን ታመን አንገት ዘፍተን አንቀርም አለ ነገር አረሱት ይሉኛል ያው መራመሬት አረሱት ይሉኛል የመተማም መሬት የአርማጅሆን መሬት ያውም የኛ ረታውም የኛ ነጣል አረሱት ይሉኛል ያውም የኛ መሬት ያውም የኛ ነጣ እነሱ ማርጉ ከኛ ሰው ሲታጣ ወረውናል شوي قندي يا ناجينا امانه وي امانه وي امانه وي قندي يا ناجينا ተገዝ ቻክለደረ አገሬዋ
姐姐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 姐
የአማራ ድምፅ ራዲዮ ነው። Oh,
የአማራ ድምፅ ራዲዮ ለኢትዮጵያ ሀገራችን አንድነት ለህዝባችን ነጻነት የዲሞክራሲና የህግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፍናን ጭቆናንና ከዚያም በላይ አድልዎን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስተዋል። ዘወትር ሰኞ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራማችን ይተላለፋል። ተከታተሉ። ዳተሽክመነ የመክራችነት ወልቃይት ከለለ የለም ጎንደርነት ወልቃይት ከለለ የለም እስካሁን ያዳመጣችሁት የአማራ ድምጽ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምጽ ራዲዮ ዘወትር ሰኞ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።